እሺ የሆነ ሐኪም ቤት ነውና ዶክተሩ ለምሳ ሲወጣ ተበቀውን አሁን ምሳ ለበላ ስለሆነ ታካሚዎች ከመጡ ያው ዶክተሩ ወጣ ብሏል በላቸው ምችለው ነገር ከሆነ ደግሞ ያው አንተ ዋክማችሁ እናም ብሎት እንደቀድ ነግሮት ሄደ ከዛ ከአንድ ሰዓት በኋላ ዶክተሩ ሲመለስ እሺ ታማሚዎች መጥተው ነበር አለ ተበቀው አው አንዱ መጥቶ ነበር ራሴን አመመኛል አለ ከዛ ዶክተሩና ምን አረካሉ ፓራሲታሙል ሰጥቶትና ሸኘውት አለ ኦ በጣም ጎበዝ እሺ ሌላስ አለ ይሁን እስቲዩ እየተጣደፈሽ መጣ አልጋ ላይ ተኛች አለ እሺ ከዛስ አለ ከዛማ በቃ 10 አመት ሙሉ ወንድ አይቻላቅም ብላ ልብሷን ማወላለቅ ጀመረች አለ እንዴ ብሎ ደንግጦ ዶክተሩ ከዛ ምን አረካሉ ያው 10 አመት ወንድ ስላላየች አይኗ ላይ ጠብ ታረኩላል አንድ ጊዜ ላይ ዶክተር እና የኔ በቃ ሴትዮ በጣም ተታመምና ያሳከማት ባሏ ይስደታል ከዛ ኑኩ ቁጭ በሉና ምናም ይላል ዶክተሩ ቁጭ አሉ ከዛ ብሎ እስቲ ጀርባሽን ጽኝና ሲላት አረ አለች እሺ ከፊት አረ አለች ከዛ ባልዮ ስላለ ይላል በቃ አንተ ሂድ እኔ እንትና አርጋታለሁ ምናምና አንቺ ግቢና ክፍል አለ እስቲ አውራልቀሽ ጠብቂ ምናምን ይላታል ከዛ አረ ምናምን ጌታሽ አራዳ ከምና ነው ማለት ገባች ከዛ ትንሽ ቆይቶ ልክ ሲል አልጋው ጫፍ ላይ ተኝታለች እንዲብላ ከዛ እንዴ ምን ሆነሽ ነው ምናምን ነገር ተጋብረሽ ወደ ማለት እንደ ጋሽ እርሶ ምን ጋር ሊተኙ ነው እሺ ባላ ሚስት ናቸው አልጋ ላይ ጥሩ አይደለም እና በቃ ማለት ሚስትየዋ ሁሌ ታስፈራራዋለች ትየሄዳለች የሆነ ነገር አለ አስተካክል እኔ አይገባኝም ያልብዚያ እኔ እሄዳለሁ ማለት ትለዋለች ማለት ነው ከዛ በጣም ይጨነቃል በቃ አንድ ቀን መንገድ ላይ በቃ ራሱን አቅሎ ስቶ ሲሄድ የሆነ ጅኒ ያገኛል ማለት ነው ከዛ ጅኒ ብልጭ ይልና እንዴት ነህ ሰላም ነህ እድለኛ ነህ ሶስት እድል እሰጥሃለሁ ያን ሶስት እድል ተጠቀምበት ይለዋል ማለት ነው ከዛ አላመነውም ሰው የተጠራጠረ ሮስ ከጅኒ ጋር ይለና እሺ የመጀመሪያው ምኞቴ ይሏል 1000 ብር ለምፈተን ፈልጎ 1000 ብር ስለኝ ይሏል ከዛ አብራ ከዳብራ ይለና 1000 ብር ይለፊት ሰጣውን ማለት ነው ከዛውን ተመቸው ሰውዬው ሁለት ድል አለ ከዛ ያስብና እሺ አንድ አሪፍ መኪና ይላል አብራ ከዳብራ ይለና አሪፍ መኪና ገጭላን ማለት ነው እስካሁን ሚስቱ ተዛላለችው ከሚስቱ ጋር ያለው ጥል ተዛላለው ከዛ አንድ ላይ ቀረ ሲለው ትዛለው ከዛ ምን አለው እንትኔን ከግሬ እኩል አድርገው ዋናው ምኞቴ ያው እሱ ነው ከዛ ጅኒው ምግጠኛ አለ ማለት ለሚስታታስ እናጥም ይሉ አይ በቃ ያው በጣም ተናዳለች በጣም እየየቀን እያሰቀየችኝ እየጨቀጨቀችኝ ያለችው እፈልጋለሁ በቃ ከግሬ እኩል እንዲሆን ነው እፈልጋለሁ እዚያ ግን በጣም ቀላል እኮ ነው ርግጠኛ ነህ ግን ይለዋል አዎ በጣም ርግጠኛ ነኝ በቃ አሁን አርግልኝ ነው እንዴ በጣም ቀላል ነው እሺ በቃ አርግልኝ አዎ የመጨረሻ ነው አዎ እሺ አለና ጉራዲው ተጣሩ ግሩም ቁርጣሩ አንዱ በጣም ተርቦ ነውና እየተቻኮለ ወደ ምግብ ቤት ገባና የሚበላ ምን አለ አላት ፓስታ አለ ዱለት አለ ጥብስ አለ አለች በቃ ፓስታ ቶሎ የሚደርሱ ምንድነው አላት ፓስታ ይደርሳል አለች እሺ ፓስታ በሱጎ አንጭልኝ አላት ግን ሱጎ ትንሽ ይቆያል አለች እና በቃ እሺ ፓስታ ባዶን አምጪው አላት ከዛ ባዶን በላና እሺ በቃ አሁን ደሞ ሱጎን አምጪው አላት ሱጎ ሲደርስ ማለት ከዛ ሱጎ ሰጠችውና ከዛ ብድግ ብሎ በቃ እንዲሽከረከራል ምናምን ከዛ ማናጀር መጡ ምን ይሆንክ ነው ሲሉ አይ ያደባለኩት ነው ምንም ማለት ሁለት ታሪፍ ምን መሰለህ ሶ ዩቲዩብ ይሉና ትራፊክ ነው እና ዩናይትድ ስቴትስ ነው የሚሰራው እዚህ ለምሳሌ በጣም ከባድ አደረገ ይደርሳል ከዛ በቦታው ላይ ተገኘ ማለት ነው ለመዘገብ ይሄዳልና ሶ ዩ በጣም ነው አርሽዮን አደረገ ይደርሳል ብትንትን ብሏል ማለት ነው እና እየመዘገበ ሊፍት ሊክ ኦን ዘ ሮድ አለ አየ ራይት ሃንድ ኦን ዘ ሮድ አለ ጨረሰና መጨረሻ ላይ ጭንቅላቱ የእግረኛ መንገድ ላይ ያለው ሰውዬ እና እግረኛ መንገድ በእንግሊዝኛ ያቀ ሄድ
አሁን ደግሞ የሆነ እዚህ ስፔን አለ ይሄ ቡሎች እንትን የሚሉበት እና በየአመቱ ልክ ቡሉ ከተገደለ በኋላ ይሄ የሚያባሩት አለ ቡሎቹ ከተገደለ በኋላ የቡሉ ፍሬ ተቀቅሎ ለንጉሱ ይቀርባሉ በየአመቱ ማለት ከዛ ንጉሱ ይበላል በየአመቱ ከዛ በሆነ አመት ላይ ትናንሽ ፍሬዎች መጡለት ከዛ ይሄ ምንድነው ሲል አይ ዘንድሮ ቡሉ ነው ያሸነፈው ሶስተኛው ተራው ሰውዬ ወንበር ፈልጋል ወንበር አምጡልኝ ይላል ከወንበሩን ሰባት ቦታ ይቀደውና ቁጭ ይላል ከዛ ይፈሳል ከዛ ለጋኒኑ ምንዋል ፈሲ ቤትኛው ቀዳዳ ነው ተዋል ከዛ አረለቀው መጣጋኒኑ ቼክ አረገ አሽተተ አየ ያገለበጠ በሶስተኛው ቀዳዳ ነው ተዋል አይ ተሳስተ እቂጤን መጣው ሰው ይሄ በጣም የሚወዳት ፍቅረኛለች ከዛ ያወሩ መሃል ላይ ያወሩ ነው መሃል ላይ ምን ትለዋለች ፍቅሬ አታገባኝም ወይ እድሜ ደርሷል ማን አንተ ጠየቀ እድሜ ደርሷል በእናትህ አግባኝ ነው እንትላለች እኔ ቁንጮ ምን ያክል እንደምወድሽ ታውቂያለሽ ግን ማግባት አልችልም ቤተሰቦቼ እየፈቀዱልኝ አይፈቅዱልኝም ይላታል ማለት ማን ናቸው ቤተሰቦቼ ማን ነው የሚያለው እስኪ ንገረኝ ትለዋለች ሁለት ልጆቼ እና አንድ ሚስት ያላት